ሁላችሁን ወንድሜን አሳመነውና አታችን ገሊላን እንኳን እግዚአብሔር ለዚህ ትልቅ ቀን አደረሳችሁላለሁ እንኳን ደስ አላችሁ በጥቅምት የሚያገቡ የተባረኩ ናችሁ ከጥቅምት ስለሆነ ያገባው የዛሬ 20 ዓመት ጥቅምት ነው ሰርጉ ሲባል በቃ ጥቅምት እኮ ያው የተባረከ ነው ከእግዚአብሔር ቃል ትንሽ እንካፈልና ዋናው ዛሬ የነሱ ስርዓት ነው ግን በመጠኑም ቢሆን ከእግዚአብሔር ቃል ደግሞ ተካፍለን እንጀምራለን የጋብቻ ያው መስራቹ እግዚአብሔር ስለሆነ ነው እኮ እንደዚህ በቤተክርስቲያንም ምንጋባውም ምናጋባውም ቃል ምንሰብከውም ምንዘምረውም እንዳያችሁት ያው መስራቹ እግዚአብሔር ስለሆነ ለባለቤቱ ውቅና ለመስጠት ነው የመጀመሪያው ጋብቻ የፈጸመው እግዚአብሔር ነው ወንድና ሴት አርጎ ፈጥሮ የራሱ መናፈሻ ስፍራ ላይ ነው እግዚአብሔር የፈጸመው በጣም አስደናቂ አምላክ ነው እና እስከዛሬ ድረስ የሚፈጸመው የሚሰራው እግዚአብሔር ስለሆነ በሱ ምክንያት ነው በዚህ አጋጣሚ ደግሞ የጌታን ቃል አብረን እንሰማለን አንድ መዝሙር በማንበብ ነው የምጀምረው ከዛ እሱን አካፍላችኋለሁ መዝሙረ ዳዊት ነው የዳዊት መዝሙር ነው በአጠቃላይ መዝሙሩ ግን እኔ አሁን ዛሬ ማነብላችሁ መዝሙር ዳዊት አይደለም የዘመረው የሌሎች ሰዎች መዝሙራትም አሉት ውስጡ የሙሴ መዝሙር አለ የአሳፍ መዝሙር አለ ይሄኛውን መዝሙር የዘመረው ልጁ ሶሎሞን ነው ይባላል እና የሶሎሞን መዝሙር ነው የሚባለው መዝሙር 127 እና 128 አንድ ላይ ላነባቸው ሞክራለሁ አጭር ጥቅሶች ናቸው ያን ያህል ረጅም የሚያስቀድ ጊዜ የሚፈጅ ስላልሆነ የተጋጠሙ ሳይሆን አይቀርም በምዕራፍ የተከፋፈሉት ቆይቶ ነው እንጂ የተጋጠሙ ሳይሆን አይቀርም ይባላል ስለዚህ አጋጥመን እናነባቸዋለን እኛ መዝሙር 127 እና 128 ጠዋት ቃል እንደሰማችሁ አውቃለሁ ግን ጥሩ ነው አይተን ደግመን መስማታችን አነባለሁ እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል። በማዕደዳ መገስገሳችሁም ከንቱ ነው። ለወዳጆቹ እንቅልፍን በሰጠ ጊዜ እናንተ የመከራን እንጀራ የምትበሉ ከተቀመጣችሁበት ተነሱ። እነሆ ልጆች የእግዚአብሔር ስጦታዎች ስጦታ ናቸው። የሆድም ፍሬ የእርሱ ዋጋ ነው። በአህያ ልጅ እንዳሉ ፍላጾች የጎልማስነት ልጆች እንዲሁ ናቸው። ከእነርሱ ዘንድ ምኞቱን የሚፈጽም ብፁዕ ሰው ነው። ጠላቶቻቸውን በአደባባይ በተናገሩ ጊዜ እርሱ አያፍርም። 128 እግዚአብሔርን የሚፈሩት ሁሉ በመንገዶችም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ። ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆች በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን ይላል። አጭር ጸሎት እንጸልይ። እግዚአብሔር እንዲናገረን እንዲያስተምረን። ተመስገን ጌታችን ሆይ የሕይወትን ትርጉም የሰጠህን አንተ ነህ፣ እናመሰግንሃለን። ዛሬ በዓይናችን ፊት እግዚአብሔር አምላካችን ሆይ አሳድጋቸው፣ ለእንደዚህ አይነት ማዕረግ አብቅታቸው። ቅዱስ ጋብቻንና ቃል ኪዳንን ለመፈጸም በፊታችን ስላሉ ሙሽሮች እናመሰግንሃለን። ስለ ቤተ ክርስቲያንህ እናመሰግንሃለን። እንደዚህ ባለ ማዕረግ ጌታ እግዚአብሔር አምላካችን ሆይ ኪዳንህን የአንተን ስርዓትን እንድትፈጽም በምድር ላይ ስላስቀመጥካት ቤትህ እናመሰግንሃለን። ጌታ እግዚአብሔር ሆይ ቅዱስ ቃልህን እናነበብን ደግሞ በዚህ የጋብቻ ዕለት ለእያንዳንዳችን እንድትናገር እንጸልያለን። ጌታ ዛሬ ለሙሽሮች ብቻ ሳይሆን ለሁላችን እንድትናገርን፣ የሁላችን ልብ የተከፈተ እንዲሆን ማስተዋልን እንድትሰጠን በዚህ አጋጣሚ ከተገኘን አይቀር አቤቱ የአንተን መልካምነት የአንተን ቃል ሰምተን አስተውለን መሄድ እንዲሆንልን እንድትረዳን እጸልያለሁ። እኔን ባሪያህን ዛሬም እንድታግዘኝ ራሴን በፊትህ አቀርባለሁ። መንፈስህ በውስጤ እንዲያርፍ አንተ የምትለውን ማለት እንድችል ጸጋ እንድትሰጠኝ እጸልያለሁ። በሁሉ አንተ ክብር፣ በመካከላችን ክብርልን። የደስታችን ምንጭ የሆንክ ኢየሱስ በመካከላችን ከፍ በልልን። ጊዜያችን ለአንተ አሳልፈን እንሰጣለን። በጌታ በኢየሱስ ክርስቶስ ስም አሜን። እንደዚያውም በምንሰማው አውሮፕላን ስትሄዱ ልብ ብላችሁ እንደሆነ አውሮፕላን ስንሄድ የአውሮፕላን ከፍታው የምንወጣበት ከፍታ እየጨመረ በመጣ ቁጥር እታች ያሉ ነገሮች በጣም እያነሱ ይመጣሉ። ዝም ብላችሁ ታስባችሁ ከሆነ ካልታስባችሁ በሚቀጥለው ታዘቡ እና እሱ ወደ ላይ በወጣ ቁጥር እታች የነበሩ ትልልቅ ነገሮች በሙሉ እያነሱ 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 ይመጣሉ። ግዙፍ የነበረው ህንፃ እች ታክላለች እና ትልልቆቹ ነገሮች እያነሱብን ይመጣሉ። ከፍታ ያሳንሳል እና ከፍ ባላችሁ ቁጥር እያነሰ ይመጣል ነገሮች እና አንዳንድ ጊዜ
በህይወትም እንደዛ ነው በኑሮም እንደዛ ነው እና ኑሮ ከፍ ሲያረጋ ለምሳሌ አንዳንድ ሰዎች አሁን ለምሳሌ ኑሮ ከፍ ሲያረጋቸው ወይ ስልጣን ከፍ ሲያረጋቸው እንደ ጥንቱ ትንንሽ ነገሮች ውስጥ አልቃዩም እንትን ከፍ ስለሚሉ በጣም አስቸጋሪ ነው ለምሳሌ ነገስታት ሃያላን ሶሻል ክላስ ያላቸው ከፍ ያሉ ሰዎች እንደዚሁ አይደል ሞክሪው አላውቅም ግን ዲሞክራሲ ትኖር ይሆናል በጣም በሆነ ወይ በስልጣን ወይ በሀብት በንብረት ወይ በክላስ ወይ በሆነ መንገድ በጣም ከፍ ባለ ቁጥር አይደል ነገሮች አነስ ሳይሉ ግን አይቀሩም እንደ ድሮ የነበሩ ነገሮችን ለማድረግ አንችል ይሆናል እንደ ድሮ ከልጆች ጋር ኳስ መጫወት አንችል ይሆናል አሁን ንግስት ወይ ንጉስ ቢያደርጋችሁ ጊዜ እንደ ድሮ ከኔ ጋር እየተገናኛችሁ ኳስ አትጫወቱ ይሆናል ትንሽ ከፍ ባለ ቁጥር አንዳንድ ነገሮች ዝቅ ይላል እግዚአብሔር ነው አስገራሚ ነገር አምላክ እግዚአብሔር በጣም ትልቅ አምላክ ሆኖ ሳለ እቺ ከፍታ እቺ አየር ከፍታ ምንድናት እግዚአብሔር እቺ የስልጣንና ምናምን ያልናት ምንድናት እግዚአብሔር በጣም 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 ከፍ ያለ አምላክ ሆኖ ሳለ በጣም የሚለው እንዳላለቅማችሁ ያቆምኩት መጽሐፍ ቅዱስ ሲገልጠው ሰማይ ዙፋኑ ነው እና ከሰማይ ሆኖ እግሩን ሲዘረጋ በሰውኛ ቋንቋ ነው ይህም በነገራችን ላይ ይህም እኮ ራሱ ኪሳራ ነው እንደው ለማሰብ እንዲመቸን ነው በሰማይ ዙፋኑ ላይ ተቀምጦ እግሩን ሲዘረጋ መሬት የእግሩ ማረፊያ ናት ትልቅ አምላክ ሰማያትን ሲለካ በስንዝር ነው የሚለካቸው የዓለምን ውሆች በሙሉ በፍኙ ነው የሚሰፍራቸው በጣም ትልቅ አምላክ ሆኖ ሳለ በጣም ከፍ ያለ አምላክ ሆኖ ሳለ ስቲል ተራ የሚመስሉ ነገሮች ያደርጋል አያንሱበትም ሰው ቤት ይገባና በሰው ህይወት ውስጥ ይገባና በጣም ትልቁ አምላክ ይሰራል ብላችሁ የማትገመቷቸውን ነገሮች ያደርጋል መዝሙር 127 ተመልከቱ ይህ እግዚአብሔር ትልቁ እግዚአብሔር ይወርድና የሰው ቤት ከሰው ጋር አብሮ ይሰራል እንዲያው ሶሎሞን ያየ ሰው ነው ይሄን ነገር በነገራችን ላይ ያላየ እንደማሙሻ አይነት ምስኪን ሰው እየሰራ ሁሉ ነገር ያለ ሁሉ ነገር ያየ ማት ቤት የሰራ የራሱን ቤት የሰራ የእግዚአብሔርን ቤተ መቅደስ የሰራ ትልቅ ቤተ መንግስት የሰራ ሀያል ንጉስ ጥበቡ የማይገመት የነበረ በጣም አዋቂ የነበረ ሀብት ንብረቱ የማይገመት ሚስቶች ማት የነበሩት ህይወትንና ኑሮን ያየ ማት ነገር ማለት ሁሉ ነገር የሞከረ ፈረሶች ማት የነበሩት ሀያል ሰውዬ ባለጠጋ እንዲያው ያላየ ሰውዬ ሳይሆን ያወራው እግዚአብሔር በጥቃቅን የህይወት ነገሮቻችን ጣልቃ ይገባል ብቻ ሳይሆን እሱ ካልገባ እንዲያው ይላል አሁን እግዚአብሔር ቤት ይሰራል አሳያቸዋለሁ እግዚአብሔር ቤት ይሰራል ብቻ ሳይሆን እግዚአብሔር እንዲያው ካልሰራ ነው ሶስት ጊዜ ከንቱ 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 እግዚአብሔር ቤትን ካልሰራ ሰራተኞች የሚሰሩልኝ የሚቀጠቅጡት በከንቱ ይደክማሉ ይደክማሉ ግን በከንቱ ይደክማሉ እግዚአብሔር ከተማን ካልጠበቀ ጠባቂ ፖሊስ በከንቱ ከአዲስ አበባ የሰፈር ስሞች መካከል አሉ ሌላም ሀገር አለ አሉ ሌላ ከተማ ነው ጥሪ በከንቱ ነው ሪ በከንቱ ሪ ምትል ማንም አይደርስልንም በከንቱ ማለት ይችላል ግን ዘምሮ አጅ ኑሮ ስታፍ በታ ሌባ ምናምን ጎንበሬ ይይዝ ነበር መሰለ ግና ውሁ ምትል ፖሊስ አይደርስልንም ሪ በከንቱ እግዚአብሔር አብሮ ካልሰራ አክቹዋሊ እግዚአብሔር የሰው ቤት ካልሰራ እግዚአብሔር አብሮ ካልሆነ ነገር ሁሉ ሪ በከንቱ ነገር ይህን ለማሳመን ሶሎሞን በመጽሐፍ ቅዱስ እንደዚህ አይነት አርጊመንት ቀለል ካለው ወደ አሳማኙ ከበድ ወዳለው ነው የሚሄደው ደረጃ በደረጃ ለምሄድ ለማሳመን ነው እግዚአብሔር በሰው ህይወት ውስጥ ጣልቃ ካልገባ እግዚአብሔር ካልሰራ የሰው ድካም ከንቱ ነው የሚለው ለማሳየት ለምሳሌ እና ከቀላሉ ይጀምርና ወደ ከባዱ ወደ ኮምፕሌክሱ ይሄዳል ለምሳሌ እግዚአብሔር ቤትን ካልሰራ ሰራተኛ በከንቱ ነው የሚደክመው ሰራተኛ አያስፈልግም አይደል በነገራችን ላይ ስራ አትስሩ አይደል ሰራተኛ እንደ ይሰራል ግን እግዚአብሔር አብሮ ካልቆመ እግዚአብሔር አብሮ ካልጨረሰ እግዚአብሔር አብሮ ካልሰራ የሰራተኛ ድካም
እሪ በከንቱ ነገር ነው እንደዚህ አይነት ቤት ብቻ ሳይሆን ይሄ ምን ተፈጥፎ ቤት ቆል አዳራሹን ህንጻውን የሰራችሁትን ፎቅ ቪላውን ጎጆ ቤቷን ምናምን እግዚአብሔር ካልሰራው ሰው በጣም ምስኪን ነው እግዚአብሔር አምኖ ካልሰራው የሰው ድካም እሪ በከንቱ ሰርታችሁ ጨርሳችሁ እንደሆነ ቤታችሁ የሰራው እግዚአብሔር ማቲ መጀመሪያ ያጫሩ ጀምሮ መጀመሪያ ያጫሩ ጀምሮ ቤታቸው ከማለቁ በፊት እነሱ ያለቁ ያላዩ ጀምሮ ምንም ነገር ማከራው ያጫሩ እኮ ብዙዎች አሉ። የነሱ ምስክርነት ስሙ ከፈለጋችሁ ገንዘብ እያላቸው ሀብት እያላቸው ንብረት እያላቸው ችሎታ እያላቸው ያጫሩ አሉ። ችላችሁ ከሆነ ያስቻላችሁ እግዚአብሔር ትልቁ እላይ ያለው አምላክ ይወርድና ለካም ከኛ ጋር ቤት ሰርቶ ነው ቤት የጨረሰ ይሄ እኮ የሰራ ሰው እኮ ነው የሰራ ሰው ሊባኖስ ዱር ውስጥ ቤተ መንግስት የሰራ ሰው የሶሎሞን ቤተ መንግስት በኢየሩሳሌም ከተማ ታላቅ ቤተ መቅደስ የሰራ ሰው የሶሎሞን ቤተ መቅደስ እኔ እንገራችሁ ለምስክር ሀብት ስላለኝ ንብረት ስላለኝ እውቀት ስላለኝ እና ጠቢብ ስለሆንኩና ሶሎሞን ስለሆንኩ ሳይሆን ያለቀው አባቱም ሀብት ነበረዋ ሊሰራ ፈልጎ እምቢ አለው። አየህ ዳዊት ሀብት ነበረዋ ንብረት አከማችቶ ነበር። እንዲያውም ይሄ ቤት ሲሰራ ይሄ ቤተ መቅደስ ሲሰራ ብዙ ሀብትና ንብረት ያከማቸው ዳዊት ነው። ልስራ ስራ አትሰራማል እግዚአብሔር ካልሰራ ሰርቼ ያከናወንኩት ቤት የተሰራው እግዚአብሔር ከሰው ጋር ስለሰራ ነው። ቤትን ሰሪው እግዚአብሔር ነው። ሰርታችሁ ጨረሳችሁ ከሆነ የሰራው እግዚአብሔር ነው። እኛ አብረን ነው የሰራ ነው። ወርዶ ሰርቶ ነው። መጨረስ ያቃታቸው ይመስክሩ። ጨርሳችሁ ከሆነ ግን የሰራው እግዚአብሔር ነው። ኢንጂነሪንግ ችሎታ አለኝ ማንዲስ ቀጠሩ ገንዘብ ነበረኝ ድንጋይ ተቀጠቀጠ ተጠፈጠፈ ገባ ነው ፍሉ ከሆነ ውሸት ነው። ግን ፍሉ ከሆነ ለማሳመን ወደሚቀጥለው ከበድ ወዳለ ሌላ ምሳሌሽ እችን እኔ ነኝ የሰራኋት ካላችሁ ሌላ ምሳሌ ይላችኋል። ሰሎሞን ምን እግዚአብሔር ከተማን ካልጠበቀ ፌደራል ፖሊስ እሪ በከንቱ ፖሊስ አያስፈልግም አይደል? ጠባቂ አያስፈልግም አይደል? ይኸው ጠባቂ ስለሚለው በቀን ነው በሰላም ወጥተን የገባነው። ጠባቂ አያስፈልግም ግን ሪሊ ጠባቂ ስለጠበቀ ብቻ ሳይሆን ከተማ ሰላም የሆነው እግዚአብሔር አብሮ ስለጠበቀ። ለካ እግዚአብሔር አብሮ ከጠበቀ አገር አብሮ ከተማ ይጠብቃል። ትልቁ እግዚአብሔር እንደው ካልጠበቀው ጠባቂ ብሪጅ ሊደረግ ይችላል። ኤሪ ጠባቂን ማለፍ ይቻላል። እግዚአብሔር ነው እንጂ ጠባቂ የሳት ቅጥር ሆኖ ከፖሊስ ጋር ለካ አብሮ የሚጠብቀን እግዚአብሔር ነው እንጂ እግዚአብሔር አብሮ ካልጠበቀ ጠባቂ አይ እሪ በከንቱ። ይሄን በጣም ኃይለኛ ሴኩሪቲ ያላቸው አገሮች ተጥሰው የሆነ ነገር ሲሆን ነው ቶሎ ትዝ የሚለን። እስራኤል ሀገር ውስጥም እንደዚህ ሆነ። ያ ሴኩሪቲ ታልፎ አሜሪካ ውስጥ አይሮፕላን ገብቶ አጋየው ያኔ መሰል ሴኩሪቲ ያለ ወይ ጉድ። ለካ እግዜር አብሮ ካልጠበቀ ከተማን ሰው ብቻ አይጠብቀው በማይታወቅ ሰው የተገደሉት የአሜሪካ ፕሬዚደንት ጆን ኤፍ ኬኔዲ ንግግር ሊያደርጉ ሲሉ ዳላስ በተተኮሰ ጥይት ያ ሁሉ አጀብ ባለበት ያ ሁሉ ሴኩሪቲ ከቧቸው ተገደሉ። እና ሊያደርጉት ከነበረ ንግግር ኪሳቸው ውስጥ ነበር በትንሽ የወረቀት። እና የሚጀምረው በጣም የሚያስገርመው ንግግራቸው የሚጀምረው በዚህ ጥቅስ ነው። እግዚአብሔር ቤትን ካልሰራ ሰራተኞች በከብቱ ይደክማሉ፣ እግዚአብሔር ከተማን ካልጠበቀ ይላል ንግግራቸው። ሊጣስ ይችላል። ጠባቂ እግዚአብሔር ነው አብሮ ከፖሊስ ጋር የጠበቀ ነው እንጂ ፖሊስ አያስፈልግም አልተባለም። ግን እግዚአብሔር አብሮ ከጠባቂ ጋር ስለጠበቀ ነው እንጂ እግዚአብሔር አብሮ ካልጠበቀ ጠባቂ በከንቱ ሲተጋ ያደርግ። ምን መሰላችሁ ዋናው መልእክት? ትልቁ እግዚአብሔር በሰው ህይወት ውስጥ ጣልቃ ካልገባ እሪ በከንቱ ነው ነው። ማሙሻ ቤቴንም ራሴ ነው የሰራሁት፣ ትንሽ ከበድ ያለ አምጣ ቤቴንም ራሴ ነኝ ጠፍጥፌ፣ ከተማም እና ግቢዬንም ፖሊስና የቀጠርኩት ዘበኛ ነው የሚጠብቀኝ። ሌላ አሳማኝ
የሚቀጥለው ካላሳመናችሁ ላሳመናችሁ አልችል። ከቀላሉ ወደ ከባዱ የሰሎሞን አርግመንት እናሆ ልጆች የእግዚአብሔር ስጦታ ናችሁ። የሆድ ፍሬ ሆድ ውስጥ የሚገኝ ፍሬ የእርሱ ስጦታ የእርሱ ዋጋ ነው። መጀመሪያ በተጻፈበት አገላለጽ እንግለጠው። እግዚአብሔር ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። ሁለተኛ አርግመንት እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ነው የሚተጋው። በከንቱ ይተጋል። For some reason, ልጆች መውለድ እየፈለጋችሁ ልጆች መውለድ ያልቻላችሁ ሰዎች አላችሁ። First, I don't know. I sympathize with you. ማለት ዝም ብዬ በቀልድ መልክ አይደለም የምናገር። I don't know ምክንያቱም ግን ካልሰጠለከ የሰጠን እንድናመሰግን እግዚአብሔር ካልሰጠለከ አይሆንም። ስለዚህ ቤተሰሪ የሰው እግዚአብሔር ነው፣ ያለዛ ከንቱ ድካም ነው። ጠባቂ የአገር እግዚአብሔር ነው፣ ያለዛ ከንቱ ድካም ነው። ልጅ ሰጪ እግዚአብሔር ነው፣ ያለዛ ከንቱ ድካም ነው። እና የምትለፉ የምትደክሙ፣ ላባችሁን ጠብ የምታረጉ፣ በማለዳ የምትነሱ ይህንን ወቁ ይላል ሰሎሞን። ይህንን ወቁ በማለዳ መነሳታችሁ መልካም ነው፣ መገስገሳችሁ መልካም ነው። እግዚአብሔር ካልተጨመረበት ግን ከንቱ ነው። አይገርማችሁ? ተመልከቱ ቁጥር ሁለት ባይብል ይዛችሁ ነው። ቁጥር ሁለት እግዚአብሔር አክቹዋሊ አብሮ ካልሰራ እሺ፣ በማለዳ መገስገሳችሁ፣ በማለዳ መገስገሳችሁና እንቅልፋችሁን ማጣታችሁ በማለዳ መገስገሳችሁ ብቻውን ከንቱ ነው። በማለዳ ስለገሰገስኩ ነው የሰራው ብላችሁ እንደሆነ በማለዳ ገስግሱ። እግዚአብሔር ከሌለበት ግን ከንቱ ነው። ኃይል እግዚአብሔር ነው። በማለዳ መገስገሳችሁ ከንቱ ነው ይልና ምን ይላል? እሱ እኮ ከፈለገ ይላል። እግዚአብሔር እኮ ከፈለገ፣ አቤት አቤት፣ እግዚአብሔር እኮ ከፈለገ እሱ እኔ በያዝኩት በጥቱ ትርጉም ለወዳጆቹ እንቅልፍን በሰጠ ጊዜ ነው የሚለው። አዲሱ መደበኛ ትርጉም የያዛችሁ ትኖሩ እንደሆነ ትንሽ ክሮስ ሬፈረንስ ላይ ታች ላይ ምን ተብሎ ሊተረጎም ይችላል ይሄ ቃል? አይ ቲንክ እንደዛ ይመስለኛል። ምን ተብሎ ሊተረጎም ይችላል? እሱ እኮ እግዚአብሔር አብሯችሁ ካልቆመና እግዚአብሔር አብሯችሁ ካልሰራ በጠዋት እየተነሳችሁ መገስገሳችሁ መሯሯጣችሁ ብቻውን ከንቱ ነው። ከፈለገ እኮ እግዚአብሔር እሺ፣ ሳትገሰግሱም እኮ ከፈለገ እግዚአብሔር እሱ ለወዳጆቹ ተኝተው ሳለ መስጠት ይችላል። እሱ እኮ ከፈለገ እንኳን የሚገሰግስ ሰው አግኝቶ እንኳን የሚለፋ ላብጠብ የሚያረግ ሰው አግኝቶ እሱ እኮ ከፈለገ ለወዳጆቹ እንቅልፍን ተኝተው ሳለ መስጠት ይችላል። ይገርማል። የራሱን ሕይወት መሆን አለበት ሰሎሞን እየመሰከረ ያለ። ምክንያቱም ለወዳጆቹ የሚለው ቃል ለወዳጆቹ የሚለው ቃል የጊድ ነው። እሱ እኮ ለየጊዶቹ ነው። ይዲዲያ ትዚላቸው ለሆነ ስሙ የስሙ ነገር አለበት እዚህ ውስጥ። እሱ እኮ ከፈለገ ለየጊዶቹ ለእሱ የጊዶች ለሶሎሞን ማለት ነው ለጥ ብለው መስጠት ይችላል። እንኳን ሲሰሩ አግኝቷቸው ምሳሌ ይዲዲያ የዲድ ሶሎሞን አባቱ ከሞተ በኋላ በጣም በታላቅ ህዝብ ላይ እግዚአብሔር ሾመው። አንደኛ ነገስት ምዕራፍ 3 በእግዚአብሔር ሾመው። ታላቅ ህዝብ ላይ ጩጬ ነው ገና እሱ እውቀት የለው ዩኒቨርሲቲ ገብቶ አልተማረ ምን የለው። አንድ ጎረምሳ ልጅ ሰጥቻለሁ እስራኤል ምራ አለ። በኋላ በገባውን አካባቢ መስዋዕት ሰውቶ ሲጸልይ መስዋዕት ሲሰዋ
በተኛ ጊዜ የዲድ ተኝቶ አጭር ነው ግልጽ እንደሆነ የዲድ ያ ተኝቶ እግዚአብሔር መጣ በህል በህል መጣና ሶሎሞን እንዳልከላል በዚህ ታላቅ ህዝብ ላይ እኔ ልፈርዳችሁ እና ጥበብ ማስተዋል ስጠኝ የልብ ማስተዋል ማስፋት ስጠኝ አሉ እግዚአብሔር ለመነ እና በኋላ እግዚአብሔር በልመናው ተገረሙ አንተ ባለጠግነትን ገንዘብን ኃይልን የጠላቶችን መድቀቅ ምናምን አልተመኘም እና ይህን የተመኘው አዎ አረና ከዛ ምን ይላል ተመልከቱ ወገኖች እንደተኛ እኮ ነው ሶሎሞን ተኝቶ ነው በህልም የሚያየው ተኝቶ በኋላ እግዚአብሔር ምን ይላል እግዚአብሔርም ጥበብን ማስተዋልን ያለመነውን ባለጠግነትን የልብን ስፋትን ሰጠው ይላል ለተኛው ሰውዬ እንዴት አረጋገጥ ካላችሁ ጠዋት ተረጋገጠ እኮ ጠዋት እሱም ሲነሳ ማረጋገጥ ነበረበት ህዝበ እስራኤልን ማረጋገጥ ነበረበት እና ለመዳኘት አስቸጋሪ የሆነ ዳኝነት መጣ ጠዋት አይቲንክ ተኝቶ ሰጥቶታል አይቲንክ መጽሐፍ ቅዱስም ተኝቶ ነው የሰጠው ተብሎ እንዳይመስላችሁ ከልምድ እንዳይመስላችሁ ለማለት መሰለኝ ጠዋት የኔ ነው የኔ ነው የኔ ነው የኔ ነው የሚሉ እናቶች መጡ ልጅ ይዘው ሶሎሞን ብድግ አለና የማን ነው ልጁ ሰንተከ ከሆነ ተከፈለቻለሁ አሁን ተውሰደው ካርጅነት ይ ወቃና ፋንጀነሽ ብሎ ዳኝ ያልኳችሁ ነገር ስለዚህ እየተናገረ መሆኑን መታቆት እስራኤል ለሶሎሞን ስፔሻል ጥበብ እግዚአብሔር እንደሰጠው ያንቀናዩ ማቼ ነው የሰጠው ትምህርት ቤት ተብሮ አረ እሱ ከፈለገ እሱ ከፈለገ ለየዲኖቹ ለወዳጆቹ እሱ ከፈለገ ለወዳጆቹ ተኝተው ሳለ ተኝተን እያለ ስንት ነገር ሰጥቶን ይሆን እጅ አረገችው ብቻ እንዳትሉ ወንድሞች ናቶች ኧረ እግዚአብሔር ተኝቶ ይሰጣል እጅ አረገችው እንዳትሉ እንደ ናቡከደነጾር ይቺ ለግርማዬ ክብር የሰራኋት በክንዴ የሰራ አትበሉ የሰው ድካም ከንቱ ነው ምን ሶሎሞን የሚለው ምን መሰላቸው በሌሊት አትነሱ አትድከሙ አይደለም በሌሊት ስትነሱ ስትደግሙ ሪሜምበር የሚሰጠው እግዚአብሔር ነው ሰጪው እግዚአብሔር ነው አኮምፕሊሽ የሚያደርገው እግዚአብሔር ነው እንዲያውም እግዚአብሔር ካልሰጠ የእናንተ ድካም ከንቱ ነው እሱ እንዲያውም ቢፈልግ ተኝቶ ሳለ መስጠት የሚችል አምላክ እንግዲህ ከዚህ በላይ ምን ይባላል ከቤት ተነስቶ በከተማ ዞሮ በባልና ሚስት መኝታ አልጋ ውስጥ አልፎ ምን እያለ ነው ትልቁ እግዚአብሔር በሰው ህይወት ውስጥ የሚሰራ አምላክ የቃል ኪዳን አምላክ እግዚአብሔር የሰውን ህይወትና ኑሮ የሚባርክ የሚሰራ አምላክ ተሰርቶ ካገኛችሁ አንድ ነገር ሰሪው እግዚአብሔር አርቆ ካገኛችሁ አንድ ነገር ያረገው እግዚአብሔር እግዚአብሔር ትልቁ አምላክ ቤትን ይሰራል እግዚአብሔር ትልቁ አምላክ ከተማን ይጠብቃል እግዚአብሔር ትልቁ አምላክ ልጆችን ይሰጣል እግዚአብሔር ትልቁ አምላክ የሰውን ሁለንተና ይባርካል ነው መዝሙር 128 እዚያው አብሮ ተያይዞ ያለው መከፈቱ ሁለንተና እግዚአብሔር ይባርካል እግዚአብሔርን የሚፈሩ ሲያገኝ እግዚአብሔር በመንገዶቹ የሚሄዱ ሲያገኝ እግዚአብሔር ይባርካል ሚስትህን በቤት ውስጥ እንዳለች እፍኝ የምታፈራ ያደርጋታል ልጆችን በማዕድ ዙሪያ ያበዛቸዋል እግዚአብሔር ኑሮን ይባርካል ትዳርን ይባርካል ልጆችን ይባርካል ከተማን ይባርካል ህይወትን ይባርካል ትልቁ እግዚአብሔር በሰው ህይወት ውስጥ ኢንቮልቭ የሚያደርግ አምላክ እናመልካለን ክብር ለእግዚአብሔር ይሁን ባሳመነው እና በገሊላ ቀን ለምን አነሳው ይሄን እንኳንም እግዚአብሔር ቤታችሁን ሰራላችሁ ቤት ተሰራ ዛሬ ማን ሰራው እግዚአብሔር ትዳርን መሰረታችሁ ማን አደረገው እግዚአብሔር ቤት ሰሪው እግዚአብሔር ቤት ሰሪው እንኳን አባታችሁ ሆነ እግዚአብሔር ልጅ ዳሪው እግዚአብሔር ሰርግ ደጋሹ እግዚአብሔር በተሰሪው ይሄንን ቤት ስለሰራ እግዚአብሔር የተመሰገነ ይሁን እኛ በግድና በመከራ እግዚአብሔር ነው የሚሰራው ተብለን የምንቀሰቀስ ሳይሆን ገና ይሄው በማለዳ ቁጭ ብለን ይሄንን ቤት እግዚአብሔር ሰራ እንኳን ቤታችሁን እግዚአብሔር ሰራው አሜን ኦኬ
እንዳትረሱ እንዳትረሱ ቤትን የሚሰራው እግዚአብሔር ስለሆነ ቤተሰሪው እግዚአብሔር ባራኪው እግዚአብሔር ስለሆነ የሚባርከው የሚሰራው እግዚአብሔር ስለሆነ ቤታችሁን ከእግዚአብሔር ጋር ስሩ። ትዳር ያላችሁም ስሙ። ዛሬ ለሙሽራ ብቻ እንዳይመስላችሁ፣ ቤትን ከእግዚአብሔር ጋር ስሩ። ከእግዚአብሔር ጋር የማይሰሩ አሉ ቤታቸውን። በጣም ዛትስ ዋይ ሜስ። ቤት የሚሰራው እግዚአብሔር ነው። እንደ እግዚአብሔር ስታንዳርድ ስሩት። እንደ እግዚአብሔር መርህ ስሩት። እንደ እግዚአብሔር መርህ፣ በእግዚአብሔር መርህ፣ በእግዚአብሔር ፍርሃት የሚመራ ባል ሲኖር፣ እንደ እግዚአብሔር ቃል የምትኖር ሚስት ስትኖር፣ እግዚአብሔር አብሮ ቤትን ይሰራል። የተባረከ ቤት ይባላል። ከእግዚአብሔር ውጪ እየነፈሰ ያለው ነፋስ ብዙ ስለሆነ በመጣ ነፋስና በመጣ አስተያየት አይደራረት ቤትና ትዳር። ይህ እንኳን ከሙሽሮች በላይ እናንተ ብትሰሙኝ በጣም ጥሩ ነው። የመጣ አስተያየት ሁሉ እየለጠፉ ቤታቸውን የሚያፈርሱ ሰዎች አሉ። ዋናው ባለቤቱ ሰሪው እግዚአብሔር ሆኖ እንደ እግዚአብሔር ሊሰራ የሚገቡ ቤቶችን በተለያየ በሚነፍስ ነፋስ፣ እኔም ቤታችን መሰራት ያለበት በዚህ መልክ ነው፣ ትዳራችን በዚህ መልክ ነው፣ አንድ መጽሐፍ አንብቤ ያለው ደግሞ በዚህ መልክ ነው፣ ለካ የወንድ መብት ደግሞ ለካ እስከ ዛሬ ድረስ አልተከበረም እና አንድ መጽሐፍ ሳነብ የወንድ መብት አለ እንደዚህ ነው፣ በመብት ነው። የሴቶች መብት ደግሞ አለ፣ የሚስትና እንደዚህ ስለ እግዚአብሔር ወንዝ አያሻግርም። እሪ በከንቱ እሪ በከንቱ። ባሎች ሆይ ሚስቶቻችሁን ውደዱ። አርቆት ስታንዳርድ ይሄ ነው። ቤተ መስራት ማለት ባሎች ሆይ ሚስቶቻችሁን ውደዱ። እንዴት አድርጌ ልውደዳት? ኢየሱስ ለቤተ ክርስቲያኑ እንደሞተላት ሙትላት። በጣም እኮ ከባድ ነው፣ ባይዘወኝ በጣም እኮ ከባድ ነው። እንዴት አድርጌ ለኢየሱስ ራሱን እንደሰጠ እንደሞት ሙት ሙት በሚል አይደለ ቤት የሚሰራው፣ ሙት በሚል ምሳ ሙት ከማ ያደመሳችሁ አተመሷል። በጣም ከባድ ነው። ከሞት ድረስ ሙት። ሚስቶች ሆይ ለባሎቻችሁ ተገዙላችሁ። ምን ማለት ነው? ሙች የሚያስቆም ሶሳይቲ እግዚአብሔር ያርጋችሁ። በብዙ ትዳሮች ላይ ቤቶችን ለማፍረስ ትዳርን ለማፍረስ የሚሰራ ነፋስ እንዳለ እናውቀዋለን። አንዱ ትልቁ ችግር ምንድነው? ቤትህን እንደ ራስህ ስራው ነው። ቤትህን ራስህ ስራው፣ ትዳርህን ራስህ ስራው። አይ እሪ በከንቱ። ቤተሰብ እግዚአብሔር ስለሆነ እንደ እግዚአብሔር ስታንዳርድ የሚመራ ቤት እግዚአብሔር ያርግላችሁ። ከእግዚአብሔር ጋር ስሙ። ሰው ያለ እግዚአብሔር ምንኛ ምስኪን ነው። ሰው ያለ እግዚአብሔር ምንኛ ምስኪን ነው። ለካ ከቤት አቅም የመሬት ቤታችንን የሚሰራው እግዚአብሔር ነው፣ ብቻችንን አይደለም። ለካ የመሬት ኑሯችንን እሱ ነው የሚሰራው፣ እኛ አይደለም። እና ምን ልትለን? ምናልባት ትኑሩ ይሆናል። አንዳንድ ጊዜ የሚያሰቀኝ እግዚአብሔር ፈገግ ማለት አለበት። የመሬት ቤቱን መስራት የማይችል ሰው የሰማይ ቤቴን እሰራለሁ ብሎ በከራይ በ አረ ጋሼ የመሬቱንም አይችሉም። አረ የሰማይማ እንዴት አድርገን የሰማይማ እሱ ብቻ ነው የሚሰራ። አይተካላችሁ ሰዎች ምን እያረቅ ነው? የሰማይ ቤትን እየሰራ መልስ፣ የመሬቱንም አትሰራ። አይቻ ሰው ምስኪን ነው፣ ሰው ምስኪን ነው። ለዚህ ነው ጌታችን ግድ የለም ግድ የለም ግድ የለም የሰማዩንማ እኔ እሰራዋለሁ ያለው። ግድ የለም ግድ የለም
እሰራላችሁ ዘንድ ነው እንዴ ተባብረን ማለት ነው እህ የዚህን እንኳን ተባብረን ይሆናል ትርሽ እሰራላችሁ ዘንድ ይሄዳል እና ሄጂ ሰርቺ ሰርቺ ቤታችሁን ሰርቺ ባባቴ ቤት ውስጥ ብዙ መኖሪያ ከፈላለ ሰርቺ ሰርቺ ሲጨርስ እመጣና ደን ወስዳቸዋል ከዛ እኔ ባለውበት እናንተ ደግሞ በዚያት ስኖራላችሁ ኢየሱስ ምናችን ነው የሰማይ ቤት ሰሪያችን ከማን ጋር ብቻው ብቻውን የሚያድን ብቻውን የሚሰራ አምላክ ደግሞ አንዳንድ ለድሆች አንዳንድ ነገር በማድረግ ቤተሰብ የሰማይ ቤትን ይሰራል ደግሞ አንዳንድ ነገሮችን ይኖሩት በእግዚአብሔር በማገዝ አረ እነኚህ ሁሉ ጥሩ ናቸው ቤተሰሪው አምላክ ቤታችንን የሚሰራው አምላክ ቤታችንን እየሰራው ነው አንዳንድ ጊዜ እዚህ ድሮ እንነጋገረው ነበር እኔ ምን እያደረገ ይሆንላል እስከ ዛሬ ድረስ ሰርቼ ስጨርስ እመጣለሁ ስላለ ምን ይመስል ይሆን እየሰራልን ያለ ቤት አሮኑ በስድስት ቀን የሰራው ነው አውቃለሁ 2000 አመት ምን እንደሆነ እሱ ያውቃል some kind of ዋስትና ያለው መኖሪያ ይዘላለም መኖሪያ ይሆነ እየሰራለን ያለ ኢየሱስ ክርስቶስ የተባረከ እና ከኔ ምን ይተበቃል የሰማዩን ቤትም አመሰራው እኔ ነኝ ካለኝ ከኔ ምን ይተበቃል በእግዚአብሔር እመኑ በእኔም ደግሞ እመኑ ይሄ ነው ወንጌል በእግዚአብሔር እመኑ በእኔም ደግሞ እመኑ ታች በቃ ከዛ ይሰራል አዎ በእግዚአብሔር እመኑ በእኔም ደግሞ እመኑ ያን ጊዜ ቤታችንን የሰራ አምላክ አሳመነው ዛሬ መጥቶ ሙሽሪትን እንደተረከበ አንድ ቀን ደግሞ ሙሽራው ኢየሱስ ይመጣና ይረከበናል